مهير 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 ودانت مكنيا لنفسينا هناتك أبوا كنا للي Jesus lebih antena le atagabe hone tenafeganya foi me lebih stay alone ولوتن فشي فيت دستا سلام كلمس يلك لبشي فويم لب فويم لب وستي علو ولوتن فشي فيت دستا كفيت دستا سلام كليف يلك لبش لبيك نافقوت لبيك نافقوت أنتن كمالك أيكو تب كنتك مهو منافق انجي I take a bed. I take a bed. I take a Jesus, I take a bed. I take Tenafekanyale wede Yesu wede Yesu Antenale atakebe ona Tenafekanyale tsatsuka varuna ene menoral chel semehen saltera أنت بهيوتي على تلك سفرة على تلك سفرة أني منور الجن سمهن سالترا أنت بهيوتي على تلك سفرة على تلك سفرة يا لمني منور تلالو دمو ما يغرمني نور عايشة والو انجيني الانت قطع انديت نور عالو انجيني الانت يسوع انديت نورال كني علانت كني علانت بيتا انديت نورال كني علانت
እንዴት ኖራለሁ እጆቻችሁ ከፍ አርጉና እኔ መኖራለሁ ስምህን ሳልጠራ አንተ በሕይወቴ አለ ትልቅ ስፍራ አለ ትልቅ ስፍራ እኔ መኖር አልችል ስምህን ሳልጠራ أنت بهيوتي على تلك على تلك أنا موال الجيل أنا موال الجيل أنت بهيوتي على تلك سفرة على أنا ما در الجيل أنا ما در الجيل يسوع سال ترى أنت بهيوتي على تلك سفرة يا لمن نجار يا لمن وده حسيا كبار رجل منور جل الله دمو ما يغير مني نور يا يجيل يا لمن نجر يا لمن منور وجيل الله دمو ما يغير مني دمو ما يغير نور يجوال غني على انت غني على انت جيت لازينو نزي ملاو انت تبكانيا جتايهو ليلا منسياش تناغرو انت تبكانيا انت تبكانيا جتايهو ليلا منسياش እግዚአብሔር አለልኝ እግዚአብሔር አለልኝ ለኔ እግዚአብሔር አለልኝ ለኔ እግዚአብሔር አለልኝ እግዚአብሔር አለልኝ ለኔ እግዚአብሔር أنت تبكاني أنت تبكاني جيتاي هو ليلا من سياشاني أنت تبكاني وداجي هو ليلا من سياشاني أنت تبكاني أنت تبكاني يا زوي ليلا من سياشان اغزابير عللي اغزابير عللي يا للي اغزابير عللي يا للي اغزابير عللي اغزابير اغزابير عللي لاني سنور سالو سنور سالو بزيتشالي مني منيجي او بركايد اللام يا ريجيتا وبتسجي ولو كنتو نوم كان
ከአንተውጪ ስኖርሳለው ስኖርሳለው በዝቻለ ምንም ነገር ብርቅ አይደለም የኔ ጌታ ውበት ሰጪ ሁሉ ከንቱ ነው ከጌታውጪ ምንም ነገር ነው ምንም ነገር አይገርመኝ አያስደንቀኝ ምንም ነገር አይገርመኝ አያስደንቀኝ ምንም ነገር ምንም ነገር አይገርመኝ አያስደንቀኝ I get a man, I asked in the game, and in the bigger man, yes, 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 and in the bigger yes, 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 let it. ለዚህ ስም ክብር አላችሁ ለልታ አላችሁ ሃሌሉያ ምንድነው ደስ የሚለኝ ውስጤን ደስታ የሞላ ሐሴት የማደርግበት ይሄ ምስጢር ምንድነው ደስ የሚለኝ ውስጤን ደስታ የሞላ አሴት የማ ይሄ የእግዚአብሔር ልጅ የእግዚአብሔር ልጅ ስላለ ኢየሱስ ስላለ ነዋ የእግዚአብሔር ልጅ ስላለ ነዋ ሰላም ቅዱሳን በእግዚአብሔር ሰላምታ ሰላም አላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው እየሰራን ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮሎኔ ማቆም ስራ ነው። ምሶሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሶሶ ዋጋ 25000 ብር ነው። ስለዚህ አንድ ምሶሶ እኔ አቆማለሁ 25000 ብር መስጠት ፈልጋለሁ።
ፈልጋለሁ የምትሉ ይሄንን እግዚአብሔርን ቤት ምሶሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁን እንድታረጉ በጌታ ፍቅር ጠይቃችኋለሁ። ይሄንን እግዚአብሔርን ቤት ምሶሶ ደግሞ በማቆማችሁ የሰራው ጌታ እግዚአብሔር ይባርካችኋል። ሪፎርሜሽን አርሚ ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ ኮለኖች ይቆማሉና አንዱ ኮለን 25000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከል ላይ አንድ ኮለን ሁለት ኮለን 33 ኮለን ኮንትሪቢዩት بنናደርግ ባጭር ጊዜ ሁላችንም ተባብረን የዚህን ኮለን ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን። ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል። የእግዚአብሔርን ቤት ሰራለሁ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው። መሰረቱን ጨርሰው አሁን ኮለን ያቆሙ ነው ያሉ። የአንድ ኮለን ዋጋ 25000 ብር ነው። ዛሬንኛም ኮለን ለማቆም ነው መጣ ነው። በውጭ ሀገር ያላችሁ በኢትዮጵያ ውስጥ ያላችሁ ቅዱሳን ይሄንን ጥሪ እናረጋለን። ይሄንን በመታረጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። ይሄ አሁን ሰራዊት ታድሶ ቤተክርስቲያን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተም ቤት ይሰራል።